ግን ዛሬ ምንድነው የሰማነው? ለማሳለፍ ሽማግሌ ልከው እንድታሳልፉን በዚህ በኩል ወደ መቀሌ እንድታሳልፉን ብለው ሽማግሌ ልከው ነበር። እሱ አልተሳካላቸው። ይሄም አይሆን ከሆነና ጥቃት የምትፈጽሙን ከሆነ በመንገድ ዳር እናገኙን ማንኛውንም አማራ የሆነ ሴቶችንም ህፃናትንም ጭምር እንገድላለን ብለዋል። ግን ያፋር ክልል መንግስት አሁን ሙሉ በሙሉ ኦልሞስት ከህወሓት ቡድን ወይም ታጣቂ ነፃ ነው ማለት ይቻላል። ነገር ግን አሁንም ተጽኖ በጣም ከፍተኛ መሆኑን የሚያሳዩ አንዳንድ ወነቶች ወጥቷል። ወደ ሲሪንቃ አካባቢ በርካታ ተሽከርካሪዎችን ገደሉ ስራ አስጠግተው ተመልክተናል ይላሉ። አብዛኞቹ ተሽከርካሪዎች ቀይ ጫኑ ናቸው። እንግዲህ ወይ ወደ ጋሸና አቅጣጫ ወይ ደግሞ ወደ ወልዲያ አቅጣጫ የሆኑ አልታወቀም አቅጣጫውን። ግን 1.3 ሚሊዮን ህዝብ በዚህ በህወሓት ወረራ ምክንያት በአራት ዞኖች ተጽዕኖ ውስጥ እንደገባ ወይም አፌክትድ እንደሆነ የወጣ መረጃ አለ። ደብረሲና አካባቢ አሁንም የወያኔ ታጣቂዎች ሌላ ቦታ እንደሚያደርጉት ንጹሃን ቤት ውስጥ ነው አሁን ከባድ መሳሪያ እየደገኑ ያሉት፣ ከባድ መሳሪያ እየጠመዱ ያሉት ንጹሃንን ከለላ በማድረግ ላይ ነው ያሉት የሚል ነገር አለ። የጦርነቱን አቅጣጫ ሊቀይሩ የሚችሉ አግባብነት ያላቸው እርምጃዎች መወሰድ መጀመራቸውን ተመልክተናል ብሏል ባልደራስ። ይህንን ግምገማውን አስመልክቶ ያለውን እንቅስቃሴ አጠቃላይ የሚደግፍ አንድ ግብረ ኃይል ማቋቋሙንና በተለይ ደግሞ በጦርነቱ ተወርተው ደም ለሚያስፈልጋቸው የመከላከያ ሰራዊትና ሌሎች የጸጥታ አካላት ደም ልገሳ ፕሮግራም እንደሚያደርግ ሰላም ጤና ይስጥልኝ የተከበራችሁ የዩኒስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ጀምሯል። አዳዲስ መረጃዎችን ይዘናል። በለጠ ካሳና በላይ ማናዬ ደግሞ መረጃዎችን ወደ እናንተ እያደረሰን አብረናችሁን ቆያለን። እስከ ዝግጅት ፍጻሜያችን አብራችሁ እንድትቆዩ እየጠየቅን በዚሁም የኢትዮ ኒውስ ዩቲዩብ ቻናልን ሰብስክራይብ ያላደረጋችሁ እንድታደርጉና አዳዲስ መረጃዎችን በየዕለቱ እንድትከታተሉ እንጋብዛለን። አሁን በቀጥታ ወደ መረጃዎቹ ነው የምናልፈው። በለጠ ጤና ይስጥልኝ። ከሰዓት በኋላ የህዳር 20 2014 ዓመተ ምህረት ከሰዓት በኋላ የኢትዮ ኒውስ መረጃዎችን ለተመልካቾቻችን አደርሳለን። መልካም በላይ፣ በመጀመሪያ መረጃዎችን አፋር አካባቢም ሲሪንቃ አካባቢም ሰሜን ወሎ እንዲሁ በቆሎ በአብሮ አካባቢም ጋሸና አካባቢም ሸዋሮቢትም ደብረሲና አካባቢም ምዕራብ ወሎም አካባቢ እንዲሁም ደግሞ ሰሜን ወሎ ቆቦ አካባቢ ያሉን እነዚህ መረጃዎች ነው ማድረስ የምንችለው። መጀመሪያ እንግዲህ ቆቦ አካባቢ ያለው መረጃ ማድረስ ነው የምንጀምረው። በላይ እንግዲህ ቆቦ አካባቢ ያው ይታወቃል፣ የአካባቢው ማህበረሰብና ፋኖቹ እያደረጉ ያሉት ተጋድሎ። ያው ቆቦ አብዛኞቹ የገጠር ቀበሌዎች ነጻ ናቸው። ግን ዛሬ ምንድነው የሰማነው? ለማሳለፍ ሽማግሌ ልከው እንድታሳልፉን በዚህ በኩል ወደ መቀሌ እንድታሳልፉን ብለው ሽማግሌ ልከው ነበረ። እሱ አልተሳካላቸው። ይሄም አይሆን ከሆነና ጥቃት የምትፈጽሙን ከሆነ በመንገድ ዳር እናገኙን ማንኛውንም አማራ የሆነ ሴቶችንም ህጻናትንም ጭምር እንገድላለን ብለዋል። ባለፈውም እንደዚሁ 8 ህጻናቶችንና ሴቶችን በአብዛኛው የሆኑትን 8 ሰዎች ንጹሃንን ገድለዋል። በዚህ ምክንያት አሁን በዋናው መንገድ አካባቢ ያለው እንቅስቃሴ እንደ በፊቱ ባይሆንም የተወሰኑ ታጣቂዎችን አምጥተው እዛ ከተማው አካባቢ ለማሳየት እየሞከሩ ነው። ከወልዲያን እና ከሌላ አካባቢ አምጥተው ምን ነገር አለ። ከዛ ውጭ አካባቢው እንግዲህ ፋኖቹም ማህበረሰቡም እያደረገ ያለው ተጋድሎ በጣም የሚገርም ነው። ይሄ ዳልቻ የሚባሉ ወደ መንዲፋራ የሚባሉ አካባቢዎች ሰሞኑን ሞክረው ነበር ወርደው ለማጥቃት፣ ግን ሳይችሉ ቀርተዋል። እና ሽማግሌዎችም ጋር በተለይ የእርሻ ስራችሁ እንድትቀጥሉ ወጣቶቻችሁ እንዳይተኩሱብን የሚለው ሽምግልና ከላይ እንዳልኩ አልተሳካም፣ እንድታሳልፉን የሚለውም የማንን ንብረት ይዛችሁ ትወጣላችሁ የሚል መልስ ስላገኘ እሱም እየሆነ አይደለም። እንግዲህ እነዚህ እዚህ አካባቢ ያሉት ፋኖች ቆቦዎች አይደለም ወደዛ መስካን ለማጣ ድረስ እየሄዱ ለምሳሌ ዋጃ አካባቢ የነበሩና ዋጃ አካባቢ የተሾመና ለህዋት እያገለገለ የነበረ ሰውዬ ተሽከርካሪውን ቀምተው ሰውየውን አግተው ድጋሚ በእንዲህ አይነት ተግባር ተሰልፎ ማህበረሰቡን
በባንዳነት ያሶጋ እንዳይቀጥል ማስጠንቀቂያ ሰጥተው ለቀውታል ሚል ነገር ደርሶናል። ይጣቀምበት የነበረውን ተሽከርካሪ ግን እናጥቀውታል። ይሄ ዋጃ የተሾመውን እና ቆባካየም ቢሆን ከነሱ ጋር ይሰራሉ የተባሉት ሰዎች ላይ ከድርጊታቸው እንደ ቆጣው በደረሳቸው ማስጠንቀቂያ መሰረት አሁን ከነሱ ጋር መስራታቸውን ያቆሙ ሰዎች አሉ አብዛኞቹ ሚል ነገር ነው ያለው። በአጠቃላይ ከዛ ከቆቦይ ድረስን መረጃ ላለፈ አንድ ወር በሚሆን ጊዜ ውስጥ ከመቀሌ ወደዚህ ምንም አይነት አዲስ ኃይል ሲያስገቡ አይተናናውቅ። ሌሊትም ያሽከረም ሌሊትም እንኳን ጭምር በሙሉ እየጠበቅነው ነው አካባቢውን። ብዙ እንትን እንደበፊቱ አዲስ ኃይል ያስገቡ አልተመለከተንም ምን ነገር አለ። ያው እንግዲህ ይሄን በተደጋጋሚ ሲባል የቆየ ነው። አንድም በፋኖቹን በመፍራት ሊሆን ይችላል፣ ሁለቱም እንደተባለው ደግሞ በአጠቃላይ ወታደራዊ ትንታኔው ህወሓት ከኋላ ያለውን ኃይል ስለጨረሰም ሊሆን ይችላል ሚል ግምት ማስቀመጥ ይቻላል። ያው አዲስ መንገድም ማማራጭ ማያሳቸውን ከዚህ በፊት ኢትዮ ኒውስን የተከታተሉ ተመልካቾች ያስተውሉታል። ስንገልጸው ነበር በቆቦ በኩል ያለው መስመር በፋኖቹ ሲደናቀፍባቸው በላይኛው በኩል በኮረም ሰቆጣ ላሊበላ አማራጭ እየተጠቀሙ ነበር ሚል ነገር አለው። ትክክል ነው። ግን ደግሞ ከአጠቃላይ ከመሰረተ ልማትና ከንትኑ እንቅስቃሴ አንጻር ይሄኛውን መንገድ ሊጠቀሙ በተለይ ግላፋርም ለምንም ሊጠቀሙበት ይችሉ የነበረው ነው። ያው እንግዲህ ያው ያለው ነገር መረጃው ይሄን ነው የሚመስለው። ምክንያቶቹን ደግሞ ወደኋላ እየሄደ የሚመለከተው እንደየአስፈላጊነቱ ሊመለከተው ይችላል። ከዚህ ወደ ዛካቢ ስንቆይ ሰሜን ወሎ ሀብሩ ቆላማው ቦታዎች ላይ ጥሩ እንቅስቃሴ አለ ነው የሚባለው። ይሄ የጭፍራት የሆኑት ቦታዎች ናቸው። እንግዲህ በተለምዶ ሶዶማ፣ ድሬሮቃ የሚባሉት እነዚህ ፋጂ አጆሜዳ እና የሚባሉት ቦታዎች ላይ መልካም የሚባል ነገር መኖር ነው እየሰማ ነው። በላይ እንግዲህ እነዚህ አካባቢዎችም ያው ለረጅም ጊዜም እንኳን መደበኛ ኃይል ተጨምሮላቸው ረጅም ጊዜም ራሳቸውን ሲያስከብሩ የቆዩና ሻለቃ ሹመት እነ ሀሰን ከረሙ ሌሎችም ሰዎች አካባቢያቸውን ተጋድሎ እያደረጉ ሲጠብቁ መነበር መቆየታቸውን እዚህ አካባቢ አይዘነጋም። አሁን በዛ መስመር በአጠቃላይ ጥሩ የሚባል ነገር መኖር ነው የሰማ ነው። በተለይ እንግዲህ ይሄ ገፍቶ ወደ ላይ የሚወጣ ከሆነ ምናልባት ህወሓት በሰሜን ኢትዮጵያ መካከለኛው አካባቢ ቀለበት ውስጥ የመግባት እድሉና ወደሞ ገብቷል ወደሞ መናገር የሚያስችለው ሁኔታ ሊፈጠር ይችላል ማለት ነው። በዚሁ ወደ ሲሪንቃ አካባቢ በርካታ ተሽከርካሪዎችን ገደሉ ስር አስጠግተው ተመልክተናል ይላሉ። አብዛኞቹ ተሽከርካሪዎች ቀይ ጫኑ ናቸው። እንግዲህ ወይ ወደ ጋሸን አቅጣጫ ወይ ደግሞ ወደ ወልዲ አቅጣጫ የሆኑ አልታወቀ ማቅጣጫውን፣ ግን እዛ አካባቢ ምናልባት ከጥቃት ለማምለጥ በሚያስችል ሁኔታ ገደሉ ስር ይሄ እንግዲህ ሲሪንቃን ከድል ወደ ወልዲያ የሚሄድ ሰው ያውቀዋል አካባቢውን። በዛ አካባቢ ተራራና ገደሉ ስር አካባቢ መኪኖች ተደርድሮ ማየታቸውንም ገልጸውልናል። በዚሁ ወደ ምዕራብ ወሎ ስንሄድ ምዕራብ ወሎ አካባቢ ያለው በአጠቃላይ ጥሩ የሚባል ነው የሚሆነው ወታደራዊ እንቅስቃሴው። እንደው ካራ ምሽግን እንኳ ላለፉት 7 ቀናት በተደጋጋሚ 5 ጊዜ ሞክረው ሳይሳካላቸው ወደ ደጎሎ ወደ ኋላ አፈግፍገው ደጎሎ ከተማ አካባቢ ባለው ሁኔታም አሁንም ጥሩ ነገር ነው ያለው። ከዛ እዛው አካባቢ ብዙ ቦታ ከዚህ ከጃማም ከካራ ጀምሮ ባለው ወደ ወረይሉ አካባቢ እየተሰበሰቡ ነው የሚል ነገር አለ። በዛው ግን ምንድነው እዛ ደጎላ አካባቢ ሆኖ ዝርፊያ፣ በተለይ አዲስ ነው ዝርፊያ የያዙት። ምንም አይነት የቤት ቃ እየቀራ አይደለም። አሁን የጃማ ከተማን የመረጃ ምንጫችን ዋቢ ስናደርገው ምንም የቀራ የቤት ቃ የለም። ሹካና ማንኪያ እንኳን ሳይቀር ነው እየዘረፉ ያሉት የሚል ነገር አለ። የሚገርመው ነገር በላይ በዚህ በስልጣን ያኮረፉ አንዳንድ የወረዳው አመራር የነበሩ ሰዎች በዚህ ወጣቶቹን በማስለቀም ብዙ በርካታ ወጣቶች ናቸው የተገደሉት። እነዚህ ወጣቶች እየጠቆሙ እነሱን የተቃወሙአቸው ሰዎች እየጠቆሙ ማስገደል ወኩል ተባባሪ መሆናቸውን ነው እየሰማን ያለ ነው። በስልጣን ባለው ሁኔታ ያልተስማሙ ሰዎች እንግዲህ በህዝባቸው ላይ ይሄን ነገር እያደረጉ መሆኑን ነው። አንድ መጋዘን እንዲዘረፍም የተባበረ ሰው አንድ ኩንታል እህል ብቻ ነው የምንሰጥ ሲሉት ያንሰኛል ይሄን አድርጌ ሲል መልሰው እሱንም ሰውዬ እንደገደሉት ነው የሰማ ነው። እንደውም ይበቃሃል ካልሆነ ደግሞ ብለው እንደገደሉት ነው። እንግዲህ ምን ማለት
نسوان ما شاف شافات شون نوزاكاي يسمانو كازي ور شوى اكابي سينماتا شوى كابي يالونجر باتكلو ترو يبالنا باتل يوكو لوني دغونجل لايتو ميتي اسفلجال كوالاولي كادرسين باتاشا لونج كوالاولن بزياد غالي تغن شوى ويتنا كابي مالتنو زالونجر ترونو توات يراسا جبروش كمدبنيانا ك ከመደበኛ ሰራዊቱ ጋር ከአማራ ልዩ ኃይል ጋርና በተመደበላቸው ምሽጋ ጋር ጥሩ እየሰሩናል ሰላም ይሁን የወያኔ ታጣቂዎችን ማርከው ለሚመለከተው አካል አስረክበዋል የሚል ነገር አለ በዚሁም አብሮ በርካታ ወታደራዊ ቁሳቁሶችን ጭምር ነው የማረኩት የሚል ነገር አለ እንግዲህ ያው እነዚህ ገበሬዎች ተባለፈው ሳምንት ጀምሮ በተለይ እነዚህ ገበሬዎች እየተበቁት ያለው መስመር በላይ በጣም ሆነኛ የሚባል መስመር ነው በተለይ ከሽዋራው ይታወቀ ነው ዝሩ ብዙ እንትን ባይልም መስመሩ ይታወቀ አዎ የሁነኛ ቦታ ነው እንትን ይያሉ ያሉት ደብረሲና አካባቢ አሁንም የውያን ታጣቂዎች ሌላ ቦታ እንደሚያደርጉት ንጹሃን ቤት ውስጥ ነው አሁንም ከባድ መሳሪያ እየደገኑ ያሉት ከባድ መሳሪያ እየጠመዱ ያሉት ንጹሃንን ከለላ በማድረግ ላይ ነው ያሉት የሚል ነገር አለ ትምህርት ቤቶችን ክሊኒኮቹን ጤና ጣቢያዎችን የግለሰብ መኖሪያ ቤቶችን ሳይቀር የሃይማኖት ተቋማትን ሳይቀር እንደዛ ያለ ነገር ነው እየተጠቀሙ ያሉት የሚል ነገር አለ ያው መዘዞና ወደ ሞላላ ያለው ነገር በአጠቃላይ እንግስካሴው ጥሩ የሚባል ነው ተብሎ ነው ሊያዝም ይችላል ከዛ ውጭ ብዙ ቦታ ሽዋሮብትን ጨምሮ ብዙ ቦታ ወደ ኋላ ብዙ ተሽከርካሪ እየጫኑ ወደ ኋላ ሲሄዱ እናያቸዋለን የሚል መረጃ የመጣ ነው እንግዲህ አንድም ለማዘናጋት ሊሆን ይችላል ሁለትም ደግሞ ካመረም ሊሆን ይችላል እንደዛ ምን ሆነ ደግሞ አሁን ጥሩ ወታደራዊ አጣጫዎች ናቸው እየተሰጡ ያሉት በተለይ ሆነኛና ገዥም ባሉትን አውታር ቦታዎችን የማያዙ ነገር በዚህ ልክ ሊታይ ይችላል ምክንያቱም አሁን አፈገፈጉ ሲባሉ ወይ ደግሞ ጣፉ ሲባሉ ተበተኑ ሲባሉ ያደረጉ ያለው ስልት ነውና አንዴ ብቻ ብዙ ተከታታይ ሚኒስትሩ ወሳኒ በኋላ ብዙ ነገሮች መቀየራቸው ለመግለጽ ይመስለኛል ብዙ ተመልካቾች በየአቅጣጫው እንደዚህ አይነት ነገር ይናገራሉ ነገር ግን የሚናገሩት የሚሰጡት መረጃ ትክክል ቢሆንም ከሰዎቹ ባህሪ አንፃር ከዚህ ቡድን ባህሪ አንፃር ግን አሁንም መዘናጋት አያስፈልግም ለምሳሌ ቀድም በተከስከው በጃማ በኩል ወደ ወረኢሉ ያሸሹ ነው የሚሏቸው በአብዛኛው ቁስለኞችና አማራሮቻቸው ከመዘርፈልባቸው ንብረት አዎ መሆኑን መገንዘብ ያስፈልጋል እንዳልከው በለጠ መረጃዎችን ከተል አዎ ይሄ ነው እንግዲህ ሽዋሮብት አካባቢም ያለው ነገር ይሄው ነው ወደ ጋሸና ስንሄድ ጋሸና አካባቢ ሁለት ነገር ነው ያለው አንደኛ አሁን የከባድ መሳሪያ እንትኑ መጀመሩ ነው የሰማነው በወገን በኩል ከነሱ አንፃር ግን አሁን በርካታ ታጣቂዎች እየከዱ ነው የሚል ነገር አለ በተለይ ጋሸና አካባቢ እየከዱ ያሉ አሉ በመሰላቸትም አዎ የዋ ታጣቂዎች እየከዱ ለወገንም እጅ የሚሰጡ አሉ መክዳታቸውን ደግሞ ምክንያት ማድረግ እነሱ ምርስ በርስ እርምጃ የሚወስዱባቸው አሉ እና በዚህ ግንባር የርስ በርስ አለመግባባትም ጭምር መኖሩ ነው የተሰማው በህዋት በኩል በተዋጊዎቹና ባወጊዎቹ መካከለ እርስ በርስ አለመግባባትም መኖሩን ጭምር ነው እየሰማን ያለ ነው ከዛ ወደ አፋር አካባቢ ስንሄድ አፋር መረጃው በተገለጸው ልክ ነው የሎጊያ ሚሊና ሰመራ አካባቢ የህዋት ወረራ ዘይደርሳሉ ደግሞ የህዋት ታጣቂዎች ዘይመጣሉ ብለው ሲጠባበቁ የነበሩ በእነዚህ ከተሞች አካባቢ ኖሩ የነበሩ የህዋት ደጋፊዎች ወይም ደግሞ ቀድሞ ሂደው እዛ አካባቢ ታጥቀው ይጠብቁ የነበሩ ሰዎች በቁጥጥር ስር እየዋሉ መሆናቸውን ነው እየሰማ ነው በፍተሻ ብዙ ትጥቅም እየያዙ አዎ የሬዲዮ መገናኛም የጦር መሳሪያም ሌሎች ለዚህ አጠቃላይ እንግስካሴ የሚያግዙ ሰነዶችና ጥሬ ገንዘብ ጭምር ነው ሎጊያ ሚሌ ሰመራ እየተያዘ ያለው የሚል ነገር ነው ካፋር በመጣው ከዛው ጫፋር በሁለቱም አቅጣጫ
በሁለቱ ማቅጣጫ በዋናው መስመር ከምርቃ ባቲ ኮምቦልቻ ከካሳጊታ ጭፍራ ወደ ሐራ ገበያ ያሉ ነገሮች አሁንም ጥሩ መሆናቸው ነው እየሰማን ያለ ነው። በኔ በኩል ያሉት መረጃዎች እነዚህ ናቸው። አንተ ያሉን ጨምርና መራጉራችን ዘጋል። ጥሩ በለጠ ያው መረጃዎችን አቅርባቸዋል። ምናልባት አፈራካቢ ለመጨመር ያክል ያፋር ክልል መንግስት አሁን ሙሉ በሙሉ ኦልሞስት ከህዋት ቡድን ወይም ታጣቂ ነፃ ነው ማለት ይቻላል። ነገር ግን አሁንም ተጽኖ በጣም ከፍተኛ መሆኑን የሚያሳዩ አንዳንድ ወነቶች ወጥቷል። በ1.3 ሚሊዮን ህዝብ በዚህ በህዋት ወረራ ምክንያት በአራት ዞኖች ተጽኖ ውስጥ እንደገባ ወይም አፌክትድ እንደሆነ የወጣ መረጃ አለ። ከዚህ መካከል 377,000 ዘው ተፈናቃዮች ናቸው። ኢንተርናል ዲስፕሊት ወይስ አይዲፒ ናቸው። እነዚህ የሰባዊ መብት ማን ነው የሰባዊ ቀውስ ውስጥ ያሉ ናቸው። ምላሽ ያስፈልጋቸዋል፣ እርዳታ ያስፈልጋቸዋል ብሎ የአፋር ክልል የአደጋ እና መልሶ መቋቋም ቢሮ ነው ይህንን ያስታወቀው። 1.3 ሚሊዮን በአብዛኛው በጦርነቱ ህይወቱ በቀጣም ሆነ በተዘዋሪ የተነካ የክልሉ ነዋሪ ሲሆን 377,000 ደግሞ በዚህ ምክንያት የተፈናቀሉ ነው። በአራት ዞኖች ወይም ደግሞ በ21 ወረዳዎች ነው ይሄ የሆነው። ሌላኛው መረጃ በለጠ የባልደራስ ለእውነተኛ ዲሞክራሲ አሁን ያለውን ጦርነት አስመልክቶ ህዳር 8 ቀን 2014 ዓ.ም መግለጫ ወጥቶ ነበረ። ረዘም ያለ መግለጫ በትንታኔ ያዘለ፣ በተለይ ደግሞ የጦርነቱን ሁኔታ በተመለከተ ያካሄድ ለውጥ እንዲደረግበት የሚጠይቅ ነበረ። ዛሬ ባወጣው መግለጫ ጦርነቱን እንደው በጣም ይሄ ይገልጻል ብዬ ስላሰብኩ ነው በቀጥታ ወሰድኩትኝ። የጦርነቱን አቅጣጫ ሊቀይሩ የሚችሉ አግባብነት ያላቸው እርምጃዎች መወሰድ መጀመራቸውን ተመልክተናል ብሏል ባልደራስ። ይህንን ግምገማውን አስመልክቶ ያለውን እንቅስቃሴ አጠቃላይ የሚደግፍ አንድ ግብረ ኃይል ማቋቋሙንና በተለይ ደግሞ በጦርነቱ ተወርተው ደም ለሚያስፈልጋቸው የመከላከያ ሰራዊትና ሌሎች የጸጥታ አካላት ደም ልገሳ ፕሮግራም እንደሚያደርግ፣ የሎጂስቲክስና ሌሎች ማናቸው ነው የሚጠበቅበትን እገዛ እንደሚያደርግ መወሰኑን ዛሬ በወጣው መግለጫ ይፋ አድርጓል። ስለዚህ አሁን ባልደራስ በገለጸው ሁኔታ የሌሎች ፓርቲዎች ካሁን ቀደም እንደ አብን መያድ በይፋ መግለጫ አውጥተው ነበረ ጦርነቱን በተመለከተ የሚጠበቅባቸውን ድጋፍ እንደሚያደርጉ እንዲሁም አንዳንዶቹ አባሎቻቸውም እንዲዘምቱ ጥሪ ማድረጋቸውን ተመልክተን ነበረ። ባልደራስ እንግዲህ ምናልባት ዘግይቶ የተቀላቀለ ሊሆን ይችላል። በሊቀመንበሩን ለነገሩ እስክንድር ነጋ ያው አቋሙን ቀደም ብሎ ተደጋጋሚ ሲያነሳ ነበረ። በእስር ቤትም ሆኖ ህወሓትን በተመለከተ የጠራ አቋም ነው እስክንድር ነጋ ሲያራምድ የቆየው። በጣም በቅርቡ የዛሬ ሁለት ቀን ከእስር ቤቱ ነው በጻፈው ጽሁፍም ህወሓት አሁን ባለው ሁኔታ ግስጋሴው ተገቶ የምታገውና ለሀገር ትልቅ ፎይታ ነው የሚል በጥቅሉ ግን ደግሞ የጦርነቱን ሁኔታ የዳሰሰበትን ጽሁፍ ማውጣቱ ይታወሳል። ይሄ የባልደራስ መግለጫ ከፓርቲዎች መካከል ምናልባት ዘግየት ብሎ የወጣ ይመስለኛል። ለማናቸው መረጃው ይሄን ይመስላል። ሌላኛው በደቡብ አፍሪካ የሚኖሩ ኢትዮጵያውያን በተለይ ፕሪቶሪያ ላይ ደማቅ ሰልፍ አድርገዋል። የሰልፉ አላማ በተለይ የምዕራባውያን መንግስታት በኢትዮጵያ ጉዳይ ላይ ጣልቃ መግባታቸውን እንዲያቆሙ እና ህወሓት የሚያደርሰውን የሰብአዊ ቀውስ ቆም ብሎ እንዲመለከቱ የሚጠይቅ ነው። ያው ዓለም አቀፍ ዘመቻ እየተደረገ እንደሆነ ይታወቃል። በቃ የሚል ወይም ኖሞር እሱን የሚደግፍና ከዛ ጋር ተናባቢ የሆነ ነው። በጣም በርካታ ኢትዮጵያውያን የተገኙበት ሰላማዊ ሰልፍ ነው የተደረገው። ይህን ይመስላል። በድጋሚ በለጠ አመሰግናለሁኝ። የተከበራችሁ ተመልካቾቻችን የነጻ አንደበት የዚህ መርሃ ግብር መረጃዎች እነዚህ ናቸው። በሌሎች መረጃዎች እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ።